ባልና ሚስት ተነጣጥለው መቁረብ ይችላሉን? ሂጅና ባልሽን ጠርተሽ ወደዚህ ነይ። ዮሐንስ ምዕራፍ 4 ቁጥር 16። ይህንን የጌታችንን ቃል አስተውላችሁ ታውቃላችሁ? ውሃ ለመቅዳት የመጣችው ሳምራዊቷ ሴት ጌታ ሆይ እንዳልጠማ ውሃም ልቅዳ ወደዚህ እንዳልመጣ ይህንን ውሃ ስጠኝ ባለችው ጊዜ ሂጅና ባልሽን ጠርተሽ ነይ ብሎ መለሰላት። በዚህ ቃል መሰረትነት ነው ቤተ ክርስቲያን ባልና ሚስት ተነጣጥለው መቁረብ የለባቸውም የምትለው። ለዚህ ጥያቄ በቂ መልስ ለማግኘት ለአንባቢያን ተጨባጭ ማስረጃ ለማቅረብ በጋብቻ ዙሪያ የእግዚአብሔር ቃል ምንድን እንደሚል መመልከት አስፈላጊ ሆኖ አግኝቼዋለሁ። ፈጣሪ በመጀመሪያ ወንድና ሴት አደረጋቸው። ዓለም ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ የሚለው ቃል አላነበባችሁምን? ስለዚህ አንድ ስጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየውም። ማቴዎስ ምዕራፍ 19 ከቁጥር 4 እስከ ቁጥር 6። በዚህ አምላካዊ ቃል መሰረት ባልና ሚስት አንድ ስጋ ናቸው። ጋብቻ ከልዑል እግዚአብሔር ዘንድ ለሰው ልጆች ከተሰጡ ታላላቅ ስጦታዎችና በረከቶች አንዱና የመጀመሪያው ነው። ገና መጀመሪያ እግዚአብሔር አምላክ ከምድር አፈር አዳምን አብጅቶ በአፍንጫው የሕይወትን እስትንፋስ እፍ ብሎ ሕያው ካደረገው በኋላ ስለ አዳም አስቦ ያለው እንዲህ ነበር። አዳም፣ ሰው ብቻውን ይኖር ዘንድ መልካም አይደለም፣ የምትረዳውን እንፍጠርለት። ዘፍጥረት 2:18። በዚህ መሰረት ከአዳም አጥንት ነስቶ ሔዋንን ፈጠረለት። አዳምም ከአካሉ የተፈጠረችውን ሴት ተመልክቶ እንዲህ አለ፣ ይህች አጥንት ከአጥንቴ፣ ይህች ስጋ ከስጋዬ ናት፣ እርሷ ከወንድ ተገኝታለችና ሴት ትባል። ዘፍጥረት 2 ከቁጥር 23 እስከ ቁጥር 25። ደግሞም ጋብቻ በረከት ሆኖ ለሰው ልጆች እንደተሰጠ እንዲህ ተጽፏል፣ እግዚአብሔር አምላክ ሰውን በመልኩ ፈጠረ፣ ወንድና ሴት አድርጎ ፈጠራቸው። ከዚያም እንዲህ ብሎ ባረካቸው፣ ብዙ ተባዙ፣ ምድርንም ሙሉአት፣ ግዟትም፣ የባህር አሶችና የሰማይ ወፎች፣ በምድር ላይ የሚንቀሳቀሱትንም ሁሉ ግዟቸው። ዘፍጥረት ምዕራፍ 1 ከቁጥር 26 እስከ ቁጥር 31። መድኃኒት ዓለም ኢየሱስ ክርስቶስ ከድንግል ማርያም ተወልዶ በዚች ዓለም ወንጌለ መንግስቱን በሚሰብክበት ጊዜ ጋብቻ እጅግ ለተቀደሰ ባልና ሚስትም አንድ ስጋ መሆናቸውን አስተምራል። እንዲህ ብሎ እግዚአብሔር ያጣመረውን እንዲህ ሰው አይለየውም። ማቴዎስ ምዕራፍ 19 ቁጥር 6። አምላካዊ ቃሉ እንዲህ እያለ አንድ ስጋ በሆኑ ባልና ሚስት መካከል ተነጣጥሎ መቁረብ ለምን ታስቦ? ለመቁረብ እምቢ በሚለው ሰው ውስጥ ያለው ምክንያት ምንድን ነው? የሚሉትንና የመሳሰሉትን ጥያቄዎችን እንድናነሳ ያደርገናል። በቅድሚያ አልቆርብም ባዩ ሰው በኃጢአት የመኖር እቅድ እንዳለውና የሚያስጠይቀውንም መሆኑ ግልጽ ሲሆን፣ በቃሉ መሰረት ግን ተነጣጥሮ መቁረብ ተገቢ አይደለም። የቤተ ክርስቲያን ሕግና ስርዓትም አይፈቅደውም። ምክንያቱም አንዱ ሲቆርብ ሌላው ሲቀር አንድ ስጋ ተለያየ ማለት ነው። ሌላው በቅዱስ ቁርባን የአንዱ ሕይወት የተቀደሰ ከቅዱስ ቁርባን የራቀ የአንዱ ሕይወት ያልተቀደሰ በመሆኑ በግንኙነት ጊዜ የተቀደሰው ሕይወት ይረክሳል። ቅዱስ ጳውሎስ ስለዚህ እንዲህ አለ፣ ስጋችን የክርስቶስ ብልቶች እንደሆነ አታውቁምን? ሁለቱ አንድ ስጋ ይሆናሉ ተብሏልና፣ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 15 እስከ ቁጥር 16። ይሁንና ሁለቱም በመስማማት በመምህረ ንስሐቸው ምክር በመመራት አንዴ ከቆረቡ በኋላ ቆራቢ ከሆኑ በኋላ ግን
በተለያየ ምክንያት ለምሳሌ በስራ ጉዳይ በመራራቅ ሴቷ ወይም ሚስቲቱ ስርዓት አንስት ላይ በመሆን በወር አበባዋ ጊዜ ወልዳ በምትታረስበት ጊዜ ወንዱ አንዱ መቁረብ ቢፈልግ ቢቆርብ እንደ መለያየት የሚቆጠር አይደለም። ምክንያቱም ሁለቱም ቆራቢዎች ናቸው። ይህ የመነጣጠል ጉዳይ ሳይሆን በቀን ልዩነት የመቀበል ሁኔታ ነው። በተቀበሉ ቀን አብሮ መተኛት የተከለከለ ሲሆን ከዚያም በኋላ በልዩ ምክንያት ሳይቀበል የቀረው ሁኔታዎች ሲያስተካክሉ ተዘጋጅቶ በመቀበል ሊቀጥሉ ይችላሉ። በተረፈ እንዲህ አይነት ምክንያት ካላጋጠመው በስተቀር የመጀመሪያ ቀን በአንድነት በአንድ ቀን እንደተቀበሉ ሁል ጊዜ በአንድ ቀን መቀበላቸው ለፈተና ከመጋለጥ ይጠብቃቸዋል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 5። ቆራቢ የሆነ ሰው የትዳር ጓደኛውን በሞት ቢያጣ ደግሞ ሌላ ማግባት ይችላል? በስጋ ወደሙ ወይም በቅዱስ ቁርባን ተወስኖ ከሚኖሩ ባልና ሚስት መካከል አንዱ በሞት ከዚህ ዓለም በሞት ቢለይ ቀሪው ሊያገባ አይችልምና የሚል አባባል የተለመደ ሲሆን ከዚህ የተነሳ በአማኙ መካከል ብዙ ጥያቄ ያስነሳል። በቅድሚያ በዚህ ውስጥ ሊገለጥ የሚገባው ስለ ሟቿ ደህንነት ሲሆን ሟቹ ከሕግ የትዳር ጓደኛው ጋር ጸንቶ የክርስቶስን ስጋን ደም ሊበላና ሊጠጣ ወይም በቅዱስ ቁርባን ተወስኖ በመኖር ለድህነቱ ዋስትና ይዟልና የዘላለም ሕይወት ባለቤት ነው። ስጋዬን የሚበላ ደሜን የሚጠጣ የዘላለም ሕይወት አለው፣ እኔም በመጨረሻ ቀን አስነሳዋለሁ። ዮሐንስ ምዕራፍ 6 ቁጥር 53። ጌታችን ይህን የጠቀስነውን ቃል የተናገረውም ይህንኑ ለማረጋገጥ ነው። በክርስቶስ ወንጌል ለሚያምንና የተናገረውን እንደማያስቀር ተስፋ ለሚያደርግ ይህንን እውነት ሊቃወምና በዚህ ቃል ሊጠራጠር አይገባውም። የዘላለም ሕይወት አለው የሚል ቃል የራሱ ሁሉን ማድረግ የሚችለው የክርስቶስ ቃልና ቃሉም የሚፈጸምና ነቢዩ ኢሳይያስ እንደተናገረው ስራዬ ሳይሰራ የማይመለስ ቃል ነው። ኢሳይያስ ምዕራፍ 55 ቁጥር 11። ይሁንና የትዳር ጓደኛው የሞተበትን ሰው ከሟች የትዳር ጓደኛው ጋር ሲቆርብ በመኖሩ ብቻ ሊያገባ አይችልም ብሎ መወሰን አይቻልም። በቤተ ክርስቲያንም እንደ ሕግ ወይም እንደ ስርዓት በዚህ ጉዳይ የሚከለከል ትምህርት የለም። የትዳር ጓደኛው የሞተበት ቆራቢ ምዕመን ከሆነ በፈቃዱ ወንዱ ከሴት ርቆ ንጹህ ጠብቆ ሴቷ ከወንድ ርቃ ንጹህ ጠብቃ ለመኖር እንጂ ለማግባት ባይፈልጉ ፈቃዳቸው አይከለከልም። መልካምም አድርገዋል። ቅዱስ ጳውሎስ ነገር ግን ያለ ሐሳብ ልትኖር እወዳለሁ፣ ያላገባው ጌታን እንዴት ደስ እንዲያሰኘው የጌታን ነገር ያስባል በማለት ለቆሮንቶስ ምዕመን ጽፎላቸዋል። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 32። በሌላ መልኩ ግን ቀሪው ማግባት ቢፈልግ አይከለከልም። ወንዱ ቆራቢዋን ፈልጎ ወይም በድንግልና የኖረችውን በንጽህና የምትመላለሰውን አጭቶ ወደ ቆራቢነት ሕይወት አድርሶ ሊያገባ ይችላል። ሴቷም እንዲሁ ልታገባ ትችላለች። በዚህ ዙሪያ ሐዋርያው ጳውሎስ የተብራራ መልእክት ጽፎልናል እንዲህ በማለት ሴት ባሏ በሕይወት ሳለ የታሰረች ናት። ባሏ ቢሞት ግን በጌታ ይሆን እንጂ የወደደችውን ልታገባ ነጻነት አላት። እንደ ምክሬ ግን እንዳለች ብትኖር ደስተኛ ናት። እኔም ደግሞ የእግዚአብሔር መንፈስ በእኔ ያለ ይመስለኛል።
አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 39 እስከ 40 ይህን ቃል ለወንዱም እንዲሁ ነው።